ይሄንን እዩት የሚብለጨለች ውብ ጨርቅ ይለለ ንጓዶች እንደመልጣቹ የሚገርም ፓንት ብታይ ሰውዬው በጣም ቆፍጣና ነው ለክልኩን የነገሩት ብታይ የሰው ማንነት እኮ ያስታውቃል ባንዴ ማን ምን እንደሆነ ተረዳለ ለክነ ግን ለማንኛውም ማንንም ማመን አይቻልም ነውሰጅ አናቱ እዚህ አይነት ሁኔታ ላይ ጠንካራ መሆን ያስፈልጋል እሱ ነገር አሪፍ ነው ለክነ በርታ ወንድሜ بدن باسايياچو سمو عارف عارف قا نو شي مرطو تقچنو لو فراما لا كلهم يمسماما نو ايه سكي بوسمان تتقمون دايطلن انجي ليلا منو يمسفرا راما ما ياياچو ما لفت تشلالاچو ادرغو كلهم سو اندغون يدلم عايشات يچ عارفنات اندزا كو دمبا بدا بطام بقى مدرس مفلق بت بوتا لا يندرسالن مالت كو نو ادرغو با انجي مانم لياسقمنا يچلم ايه نو وانا بقى ليلا منو ميلا زينب نج ابيت انديت نه انا نني سدو للش كو سلك شاي سراو نبر سبسبا لي نبركو اون ني قرسكوت سبسبا انديت هونال بتام عارف نبر يميغرم نبر لالي يي نغركوت نبر نغروتش يتستكاكلو نو دس يلال سلازي زاري هنا نكننا كبرالن ا علي زاري يچلم ديميت بيت نم يارو እሺ እንደዛ ከሆነ በኋላ ምን እንደምናደርግ እናወራለን እሺ እናወራለን በቃ በቃ ደውልልሃለሁ ቻው እሺ ቻው እንዴት ነው ነገሮች ጥሩ ናቸው زينبን ከልብ ይወዳታለሁ ጥሩ አዎ በጣም ጥሩ አዎ ጥሩ ድለኛ ነኝ ነገሮች ተለውጣዋል ይሄ እንደሚያስቅሽ ቀድሜ ባውቅ ኖሮ ነግርሽ ነበር እኮ ምን እንደተፈጠረ በጣም ግራ ገብቶኝ ነበር አቶ ባሪስ ደሞ መቼ ነው ከሳኪፕ ጋር ያወራችሁበት በጣም ይገርማል ከስራ በኋላ ያሹ ቀጠሮ አለ እንዴ የለኝም በቃ ታዲያ አንድ ቦታ ቁጭ ብለን ሁሉንም ነገር ነግርሻለሁ ካንም ይመጣል እሺ እሺ እመጣለሁ በኋላ እንገናኛለን ቻው ከእንደናንተ አይነቱ ደነዝ ጋር እስከ መቼ ነው የምዳረቀው መቼ ነው ጸባያችሁን የምታስተካክሉት ለምንድን ነው እድሜን የምታሳጥሩት ሰላም እንዴት ናችሁ የሌት ማብኪያ ማሽን እንዴት ሊቃጠል ይችላል እንዴት ግዴለሽ ብትሆን ነው ትንሽ እንኳን ለማሽኑ አትተነከቁም እንዴ ጋሼ ቆጣሪው እኮ ነው ታሳለ ብቻ እንዳትሉኝ እንዳትሉኝ ዛሬ ሂርቶሎ ሄድ ኤሌክትሪክ ሰሪው ሀሰን ጋር ደውል ይሄን አሁን ነው መናገር አለብኝ ራስህ ማመዛዘን አቅቶ ነው ወጣለ ደነስ ሆነ ነው እንጂ ወይ ፈጣሪ በልፊቴ እንደ ጅብራ ቆማ አታፍጥብኝ አታፍጥ ሂድ ሳሚ ምንድነው ስብሰባው ስለምን ነበር ስለምን ማወቅ ፈልግሽ ልጅሽ አልነገረሽ አታስመስይ አይ ጭራሽ አላወራንም እንደምታዝኛ አውቃለሁ ግን ጥሩ ነበር ወይዘሮ አንዳን እንደውም ጥሩ ነበር በጣም ጥሩ ሳሚ ሴትዮው ምንድነው ችግርሽ ምንድነው ዛሬ ማታ ምን ታደርጋለ ወይ አንቺ ሴትዮው ምን ያስጠይቅሻል ሳታውቂ ቀርተሽ ነው ከረሳሽ ላስታውስሽ እሮብ ነው ዛሬ እሮብ አውቃለሁ ግን ዛሬ ለምን ቤት አንሆንም ምሽቱን አብረን እንሁን ቆንጆ ራት አዘጋጅቻለሁ አመሰግናለሁ አዲስ ሐሳብ አታምጪ ግን እኮ ዛሬ ሴትዮው አጨቅጭቂ ለራሴ ማሽን ተበላሽቶብኝ መከራ ያያየሁ ነው ያለሁት አንቺ ነይ ቤት ስለመቆየቴ እና ለመቆየቴ ልጠይቅኝ ትመጪያለሽ የሚሄድበትን ሁሉ እንድነግርሽ ነው እንደምትፈልጊው ሴትዮ እሺ ጥሩ እንደፈለክ እሱማ እንደፈለኩት ነው ቻ
ነው የኔ ቆንጆ አትጥፊ እሺ እሺ ቻው አመሰግናለሁ እሺ አንቺ ወይዘሮ ጎልተን እሺ አመሰግናለሁ ትንሽ ማረፍ ፈልጋለሁ ኡፍ በጣም ነው ደከመኝ ስለ ጥሩ ነገር ነው በያስባለሁ እሺ ምንድን ነው የሆነችው? በጣም የተናደደች ትመስላለች። በጣም ተኮሳስራለች እኮ። ይሆናል። ንዴቷን ልትወጣብን ነው እዚህ የመጣችው። ቀውስ መሆን አለባት። እንዴት ናችሁ? ሰላም ነን። ምን ነው? ጸጉሬ ለመሰራት የተለያዩ ቦታዎች ሞክሬ ነበር ነገር ግን እንዳንቺ ማንንም ሰው አላሳምረው አይችልማ በቃ እንዲቆረጥና እንዲስተካከል ነው የምፈልገው ገበያ ታዲያ ታዩ እዚህ ጋር ግዮ የኔ ልጅ ወይዘሮ ሃንዳንን ጸጉሯን እንድትቆረጥ አስተካክያት እባክሽ ቁጭ በይ ቁጭ አምጮ አምጮ ሻይ አልደረሰም እንዴ እየመጣ ነው እስከ ጮህ እየጠበቀችኝ ነው አረ አይደለም ወይ ለኔ ምን ያፈላሽልኝ በሚገባ እንጂ ሁላችንም እንጠጣለን በጣም አመሰግናለሁ አረ ችግር የለም አብሮ የሚቀርብ ነገር የለም እንዴ አይ የለም ሻይ ብቻውን መጠጣት የለብንም ቶሎ ቶሎ አስጂና የሚቀመስ ነገር ገዝተሽ ነይ ቶሎ በይ እሺ አትጂ አትጂ ያንን ክፈቺው ውስጥ ኬክ አለ ቆንጆ ነው በፍራፍሬ ነው የተሰራው ወይ አይገባም አይገባም ምንም አይደል ክፈቺው ባክሽ ለምንድን ነው ለቤትሽ የገዛሽው ነገር የምንከፍተው ከዳቦ ቤት ሮጥ ብላ ይዛ ተመጣለች ዛሬ ማንንም አይኖርም ነበር ብቻዬን ነበር የሚበላው ቅር ካላላችሁ አብረን ብንበላው ጥሩ ነው አይሆንም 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 ቶሎ በያ እባካችሁን ቢያትበሉ ዛሬ ደግሞ ከተወለድኩበት ቀን ነው የምርሽ ነው አዎ ያው አላከብርም ግን ለራሴ የሚሆን ኬክ ገዝቻለሁ ለሁላችንም ነበር መሆን ያለበት ስለዚህ ባካችሁን ቢያትበሉኝ አብረን እንብላ እሺ እንደዛ ከሆነ ከፈቱትና የወይዘሮ ሃንዳን ልደት እናክብር ስለዚህ ጸጉርሽን እንደ ስጦታ አሳራልሻለሁ ማለት ነው ወይ ይሄንን መቀበል ይከብደኛል መቀስ አዘጋጅቻለሁ እንዳስተካከልኩት ማበላሸት ይችላልው እሺ ምንም ተቃውሞ አልቀበልም እሺ እንግዲህ አመሰግናለሁ ምንም አይደል አቶ ሰኪፕ ከስብሰባ በኋላ ደውሎ ነበር። ጉኒ በጣም ተጨናንቋል። ይገባዋል። ይህ መጥፎ ነው። ምንም ዋጋ የሌለው ነገር ነው ያደረገው። ኩዚን ከጥምዙ ስር ያስወጣበት መንገድ በጣም ያስጠላ ነበር። በእኔ በኩል ትክክለኛውን ነገር እንዳደረግኩ ነው የሚገባኝ። አሎ። ማሬ እየመጣው ነው። አስር ደቂቃ ስጪ እሺ ማሬ መጣ እሺ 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 መሄድ አለብኝ ምን አማራጭ አለ እንገናኛለን እሺ ቻው መልካም እሺ እሺ ቻው እሺ ቻው ሰላም በልልኝ እኛም መሄድ አለብን የሚጠጣ ዝዤ ነበር ትንሽ እንቆይና እንሄዳለን ያንቺ ደሞ ጭራሽ አልተነካም
እና ህይወት እንዴት ነው? ጥሩ ነው። እንደምታውቀው ስራና ተመሳሳይ ነገሮች። ጉኒን ለመርሳት ይችላል? ቆየውኩ ትዝም አይለኝም። የዛን ያህል ነው? በደንብ። እንዴት ቀላል ሆነልሽ? ለጉኒ ምስጋና ይድረሰው። በደንብ አግዞኛል። አንድ ነገር ሲፈጠር ሌላ ደግሞ ይመጣል። አመሰግናለሁ። እና ታዲያ ሌላ ሰው አለ እንዴ? ምን ነው ዘማልሽ? ይሄለ አየሽ፣ ይሄ የሚያስጠጣ ምክንያት ነው። እሺ ዘይነባ፣ አትቸኩይ። መቸኮል የለብሽም። ወደ ቤት እየገባው ነው። በቃ ልብሴን ቀይሬ መውጣት ብቻ ነው። መጣለሁ። አንቺ ደግሞ ቶሎ ተዘጋጅ፣ በዛ ላይ እንዳታረፍጂ። ስወጣ እደውልልሻለሁ። በቃ እሺ፣ ቻው። ደህና መሸሽ ወይዘሮ አንዳን። ለነገሩ ጉዳዩ አይደለም። ሳሚ የዛኔ በጣም ቆንጆ ነበር እና ፍቅር ይዞኝ ነበር። ወጣትነት፣ ልጅነት፣ ልጅነት ነው። ይገርምሻል፣ ቤተሰቦቼን አልሰማም ብዬ ነበር። ሳሚ ማበረታታኝ፣ እነሱ እሺ ባይሉ እንደሚጠልፈኝ ነግሮኝ ነበር። ኦ ደፋር ነው በጣም። ውይ በጣም። ውይ ከዚህ በላይ ይቅርብኝ። ኧረ እባክሽ እንደሱ አይባልም። ደንበኛ ነው ለአዲስ ዓመት ያመጣልኝ። ቤት ወስደዋለሁ እያልኩ ረስቼው ነው። እንግዲህ ድልሽ ነው፣ ላንቺ ነው ማለት ነው። እዚያ ቆየው በይጠጭሽ አሁን። አዎ እድለኛ ነኝ ማለት ነው። እድለኛ ነኝ። ከዛስ? እሺ ከዛማ ተጋባን። ቤተሰቦች የፊታቸውን አዞሩብኝ። ሳሚ እንደማይቀበሉኝ ስላወቀ ላያቸውም አይፈልግም ነበር። ከቤተሰቦች ጋር በሱ ምክንያት ተለያየሁ። የደስታ ጊዜያችንም እንዳሰብነው ብዙ አልቆየም። ቀኖች እንደ ሰዓታት ፈጠኑ። ጥሩ ጊዜዎች ወደ መራራነት ተቀየሩ። ከዛ እውነተኛው የሳሚ ማንነት ወጣ። ብቻዬን ነበርኩ። ሁልጊዜ ወደ ታች ያየኝና ያጣጥለኝ ጀመር። ከመጋባታችን በፊት ትምህርቴን እንደምጨርስ ይነግረኝ ነበር። ከተጋባን በኋላ ግን ቤት እንድቀመጥ አደረገኝ። እሺ ባልለው ኖሮ ብለሽ ተመኘሽ አይደል? እንዴት ብዬ? አምባገነን ነው፣ ሁልጊዜ እየተጫነ ነው ያዘኝ። ከሃይ ስኩል እንኳን እንደ ተመረኩ ረስቸዋለሁ። ዩኒቨርሲቲው ቀርቶ ውድቀት። ታዲያስ የራሱን ድክመት ለመሸፈን እኔን እንደ ጉድ አጣጥለኛል። አንድ ነገር ስናገር እንኳን አንቺ ምን ታውቂያለሽ፣ ምንም አይመለከትሽም፣ አርፈሽ ተቀመጪ እያለ ያናንቀኛል። በትናንሽ ልጆች ታስሬ ቁጭ አልኩ። እድሜን ጨረስኩ። ቤት ውስጥ ራሴን ዘግቼ ተቀመጥኩ። ለአመታት ስራ ፈልጌ ነበር። ታውቂያለሽ
አሁንም ድረስ እየፈለኩኝ ነው። የኔ ህይወት መጨረሻ እንዲሆን አላወኩም ነበር የኔ ወድ። በይበይ ምን ተጣ? እዚህ ቀን ላይ ለመድረስ ብዙ አሳልፈናል። ፈጣሪን አመሰግናለሁ። ማለቴ ለዚህ እድሜ መብቃታችን ሊያስደስተን ይገባል። እውነትሽን ነው። ፈጣሪ ይመስገን ተመስገን። ህይወቴን ሙሉ ወደኋላ ስመለከት ማንንም አልወቅስም። የራሴ ምርጫ ነው። የራሴ ጥፋት ነበር። ራሴ ነኝ ህይወቴን ያበለሻሸሁት። ምንም ነገር የለኝ። ስራ የለኝም። ንብረት የለኝም። ገንዘብ የለኝም። ጓደኛ እንኳን የለኝም። ባዶ እጄን ነው ያለሁት። አይ ተይ፣ እንደሱ አይባልም። ፈጣሪን አታማሪ። ሁለት ጥሩ ልጆች አሳድገሻል። አንድ ሰው ከዚህ በላይ ምን ይፈልጋል? ምን ይመኛል? ትልቅ ሆኖ አድገውልሻል እኮ። ህይወታቸውን መምራት ጀምረዋል አይደል? እሱ ደግሞ ላንቺ ኩራት ነው። የሁሉም ወላጅ ምኞት እኮ እሱ ነው። እውነት ነው። ልክ ነው። ለእኛ ረፍዷል። ለልጆቻችን ግን ጥሩውን ህይወት ፈጣሪ ስጣቸው። እኔ ምንም አልፈልግም። በይ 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 በይ። መልካም ልደት። ብንሰክርስ? አሁንስ መች ቀረልንና? ነይ። ወይዘሮ አንድ አንወጥቻለሁ። ሲማይ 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 ሲማይ፣ ምን ሆነሽ ነው? ሲማይ፣ ወይኔ ፈጣሪ! ሲማይ ተነሽ! ወይኔ ፈጣሪ! ሲማይ ሲማይ፣ አይዞሽ ሲማይ! ወይኔ ማነው እንደዚህ ያደረገሽ? ሲማይ ማነው እንደዚህ ያደረገሽ? ወይ የአምቡላንስ መጥሪያ ቁጥር ስንት ነበር? የአምቡላንስ መጥሪያ ቁጥር ስንት ነበር? ወይ የአምቡላንስ ቁጥር መጥሪያ ስንት ነበር? ሲማይ አምቡላንስ! አምቡላንስ! አየር ያስፈልገኛል። አይ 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 አይ፣ ያ አምቡላንስ እየመጣ ነው። በይ ወደ ዳር ሩጭ፣ እንውጣ ሩጭ። እንዴ
من هونش نو دار كون يلا نو صافي من قد نو امبولانس سسما وستي يچنق يلبنيال لمن دون علاوق منينجا اه اني راسو اندزاني بتام ني متچنقو ما ني هون غني تاممو فطاري كتلاچو امين امين فطاري يرداچو ويه اسو يطبقن اسو يطبقن اسو يكتلن امين اندي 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 تتنققي انجي دمو لانشي مامبولانس لمطرات تنترات زغرا يدلم رامدالو سلكو نو دنگت گرين ولا مبلوني نو يگابانيا ليگابانيا لمسكر يميا بقى انكون التطانم انديت ناتاون دنا ناتوي غنوا على ابطت الله يغنى اطنتوا تصبروا ليون يخلال ترغاغا من ما تهونم جن منونا نو تلك غچت يمسلال علاوقم انديونا ني ياغنيوت ما نندينا درغات علاوقم بچراش من اندونو چالاوقم የምልሽን ስሚ ብዬሽ ነበር ስሚ ማከነ ማከነ ገና ዞር ከማለቴ እንዴት ትክጂኛለሽ ብሩን እንዳትፈጭ ብዬሻል ነበር باي ملكا مشيت دانا داري ودا بيت قراتي من دي اي بيتش بسلام ادرس شيش علو سلازي سراين جرش علو اباكش قبي بونا انتتا سامين بيت يلم اي اباكش تنش قوي تشتهي جالش اي هون مشتوال ارقت انيانين كيمري بيت قبتا بچوانات ملكا ملدات انقدي مجعومت يدستان دي هون اللش منيالو شي امين انقدي امسكنا اللو بيش جيبي بك ادهنا داري تو بي اباكش دس بالش قن يمطاش تاچوچ بزون غدا بيت هيمطام يمطاش قچ بلانا نچاوتالن بونا نططالن انداندي اشي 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 قال غبالو امطالو انداندين بيون اندي نادرغالن اشي او باكش ليد بك ارا مشتوال بك ليد تشاو دهنا داري بك اجيبي دهنا داري تنققبي اشي تشاو تشاو
እየመጣው ነው ኮዚ። ሰላም። የቤቱን ደውል ገና አልሰራውትም። ለዛ ነው አንኳኩቼ ረበሽኩሽ። እንኳን ደና መጣችሁ። ኩዚ ነው የጠበቅኩት ነበር። ትሰሚኛለሽ ዘይንብ? ኩዚ በድጋሚ ችግር ውስጥ ገብቷል። ምን ሆነ? አሁን ደውሎልኝ ነበር። ሲማይን ዞ ወደ ሆስፒታል ሄዷል። ለምን? ቤቱ ፊት ለፊት ቆሻሻ መጣ ውስጥ ተጥላ አገኛት። አልገባኝም። ደብድበው ጥለዋት ነው? ምንድን ነው የምታወሩት? ማን ደበደባት? ያ ፈራት የተባለ ውሻ ነው። ማመን አልችልም። እንሂድ። እሺ፣ ፊቴል ታጠብና እንሄዳለን። አሊ፣ ቦርሳዬን ይዤ አይኑር ጋር ልሂድ። የኔ መኖር ጥሩ አይሆንም። እሺ፣ ትቻለሽ። ይኸው ጌቴ። በደንብ ተጠንቅቀይ። አይተነዋል፣ ተጠርቷል። የእሷ የሆነ ምንም ዕቃ መቅረት የለበትም። መኪና ውስጥ ነው። እሺ ጥሩ። ሁለት ሻንጣዎች አዘጋጅተሃል? ቤቱ መጽዳቱን አረጋግጡ። ምንም አይነት አሻራ ምትተው አጠፋችኋለሁ። ራጅ መነሳት አለባት። ሁኔታው መታወቅ አለበት። በጣም አሟታል። ምን ሆና ነው እንደዚህ ሆነችው? አላውቅም። እኔም እንዲህ ሆና ነው ያገኘኋት። እዚሁ ቆይ፣ ለፖሊስ ቃለን ትሰጣለህ ካልክሽ። ኩዚ፣ የት እንዳገኘኝ አትንገራቸው። ምን ምን እያልሽ ነው? አትንገራቸው እባክህን፣ እባክህን ኩዚ። ሴትዮ አብደሻል እንዴ? ራስሽን ተመልከች፣ ከጥቅም ውጭ አድርጎሻል እኮ። እና አትንገራቸው እያልሽኝ ነው? ኩዚ እባክህን። አታውሪ፣ ዝም በይ። ራስሽን አታድክም። እሺ፣ ዝም በይ እና ረፍት አድርጊ። እኔ ነኝ ወደ አንተ የመጣሁት። አንተ አላገኘኸኝም። እንደዚህ ሆንኩት ከደረጃው ድቄ ነው። የምርሽ ነው? አዎ፣ ከደረጃው ድቄ ነው። እባክህን እንደሱ በላቸው። ዝም በይ፣ በቃ ዝም። እባክህን እየለመንኩ ነው፣ የምልህን አድርግ። በቃሽ፣ ምንም ነገር አትበይ። ሰውየው ለዚህ ቅጣቱ መቀበል አለበት። እባክህን ኩዚ። አሁንም ለሱ እየደበቅሽለት ነው? ለፖሊስ ይህንን ተናገርክ ማለት የት እንዳለክ መናገር ማለት ነው። እባክህን መጀመሪያ ወደ ራጅ ክፍል እንወስዳታለን፣ ከዛ ወደ አልትራሳውንድ። ተጎጂዋን ያመጣት አንተ ነህ? አዎ። እንደዚህ ሆነ ሳገኛት ህይወቷን ማትረፍ ስለነበረብኝ አምቡላንስ የጠራሁት እኔ ነኝ። ታውቃታለህ? አዎ። ትውውቃችሁ በምንድን ነው? ኩዚ ቴክኖግሉ እባላለሁ። ባለቤቷ ነበርኩ፣ ማለቴ አሁንም ነኝ፣ ግን በወረቀት ብቻ ነው። ገና ፍርድ ቤት አልጨረስንም እንጂ እኔና እሷ ፍቺ እያደረግን ነው። እንደዛ ከሆነና ቃልን እንቀበላለን። እሺ፣ ችግር የለም፣ ቃሌን እሰጣለሁ። ግን የተሳሳተ ነገር አታስቡ። እኔ በፍጹም እንደዚህ አላደረግኳትም፣ እንደዚህ ላደርግም አልችልም። ና We want to be humble about business. Our success is due to our hard work. After a while, we will proceed big, and our brand also
will be known around the Middle East, not only in Turkey. We are following up closely. We are also pleased of this progress. Now, we have other goals. After we have made an agreement of placing our bonds, we will share you two. አሁን ተራያንተ ነው ጉኒ ቴክኖክሎ The previous business success it's brought itself as a company want to improve different products different concepts and more የማንንም ትክሻ ያሳረቅት ወደ ላይ ብዙ እንደምጓዝ አሳያለሁ We are glad to work with you again We want to determine our routes with you. The coming days, we will get together again. What do you think? አሁን ተራው የኔ ነው። Our next meeting will be attended by senior executive of Bond and Guni yemtenagero nagere illo Guni the looks so tired We are sorry he had a busy day These days he is working on his thesis Guni katwat jamro ልክ አይደለም አባካዋራቸው Very sorry about today How is your brother? How's Sunday man? They're fine. Good. Good. Can we see your brother Mr. Cozy before we go? Yes, sure. Why not? Yeah, sure. Good. Nice. So, let's drink for our next steps. Cheers. ድምጽ ሰማ ድመት መስሎ የነበረ ከዛ ቆሻሻ መጣ ውስጥ ሲማይና ገኘዋት ውስጥ ጥሏታል ተጣልታችሁ ነበር ለምንድን ነው የመጣት ማን ምን ማለት ነው የጫፋን አልነኳትም አንድ ላይ አንኖርም ግን ማን እንዳደረገው አውቃለሁ ከፈለክ ነግራለሁ ማን ነው አንድ ፍራት የሚባል ሰው ያለ እሱ ነው በጣም ስለምትፈራው መናገር ፈርታለች አሁንም ይያለች ይነበር እሱ ነው የደበደበኝ እሱ ነው እንደዚህ ያረገኝ ብላኛለች ሰውየው ማን ነው ከባለቤት ጋር ያላችሁ ግንኙነት ምንድነው ግልጽ ነው አብረው ናቸው የደበደብካት ለዛ ነው ምን ይያልከኝ ነው አለቃ እውነቴን ነው ያል መጣዋትም በቴ ፊት ለፊት ነው ያገኘዋት ቆሻሻ መጣው ውስጥ ነው ያገኘዋት እንዳልኳችሁ ያ ፈርሃት የተባለው መጥፎ ሰውዬ እሱ ነው እንደዚህ ያደረጋት እንዴት እንደዚህ ትሉኛላችሁ እንዴት ፈርሃት ነው እንደዚህ ያደረጋት እንዴት አወቅ እንዴ ቀላል ነው በደንብ አውቃለሁ እሱ ነው እንደዚህ ያደረጋት ከኔ ጋር ችግር አለው ሆን ብሎ ነው እኔን ለማናደድ ያደረገው እየተጠነቀቅ ድጋሚ ድንገተኛ ክፍል እንውሰዳት እሺ ፈራሃት ሰላም ብሎሻ ጨርሶ የማርሽ ብሎሻ ካሁን በኋላ የሚልሽን በስርዓቱ ትሰሚዋለሽ
كفرات غار اسر بيت عند كفل نبرن زاني ماكو سلازي انت مسر بيت نبرك معناتنو بمندنو اسر بيت يغباو بماكينه دغا سو غتشينو يغتشو سو موتا قاتل كفرات غار يلاچو غنغنت مندنو ለምንድነው እንደዚህ አይነት ድርጊት የፈጸምከው? እስር ቤት ያለን ሁሌም እንደተጣላን ነበር። ከመጀመሪያው ጠምዶኝ ነበር። እሱ ከኔ በፊት ወጣ እና ጨርሼ ወጥቼ ማልተወኝም ነበር። ሁሌ እንዳስቸገረኝ ነው። ከዛ ስለፍቻችን ሰማና እሷን ተጠቅሞ እኔ ለመጉዳት እያሰበ ነው። ሁሌም አብራት ነበር የሚሆነው። አሁንም እኔ ቆሻሻ መጣይ ውስጥ ይወረወራት እኔን ችግር ውስጥ ለማስገባት አስቦ ነው። እንደዛ ነው? አዎ እንደዛ ነው። እኔ ምንም ያሽውት ነገር የለም። ስለማናቸው ምናቸውንም ባላውቅ ደስ ይለኛል ግን እንደዛው አይቻት በፍጹም ላልፋት አልቻልኩ ለሞት ያት መሄድ አልቻልኩ ስለዚህ ነው ዚጃት የመጣሁት ስማኝ አለቃ ተናግሬያለሁ ማን እንደሆነ ነግሬያችኋለሁ እኔን ከምታስጨንቁኝ እና ከኔ ጋር ጊዜያችሁን ከምታቃጥሉ ያንን ዝቃጭ ፈልጋችሁ ለምን አትይዙትም አይሻል እንደዛ ነው ምን ማድረግ እንዳለብን አንተና መትነግራል በጣም ይቅርታ አለቃ ግን እንደዚህ አይነት ነገር አድርጎ ሊያመልጣ ይገባም በጭራሽ እንደዛ መሆን የለበትም አያመልጥም በስርዓት ብትናገር ይሻላል ነገሩን ባተባብሰው ጥሩ ነው ይቅርታ ምን ማለት እንዳለብኝ አላውቅም ግን ሰውየው የምር እሺ የባለቤቱን ቃል መቀበል አለብን እሷ በጣም ፈርታለች በታምራት ነግራችሁ ከደረጃ ወደኩ ነው የምትላችሁ እኔንም እንደዛ እንድናገር ስለምን ነበር ከቤታችን ከወጣች ወራት አልፏታል ደረጃም ጊዜ እንኳን በፍጹም ታይተና አናውቅም እሷ መተለውን ሰምተን መልሰን እናወራለን እሺ የት ነው የምትሄደው ቁጭ በል እንግዳ መቀበያ አንተ የደወልኩለት ነው ሄሎ ሄሎ ወንድም እየመጣቻለሁ የቱ ጋር ነህ? ምን ባክ? ፖሊስ ክፍል ነኝ እየጠየቁኝ ነው። ይሄንን ታምናለህ? ስልኩን ዝጋ ማጓራት አይፈቀድልህም። ወንጀለኛ አይደለሁም። ለምንድን ነው የማይፈቀደው? አሊ ስልኩን ዝጋው እያለኝ ነው። አይፈቀድም። እንዴ ለምንድን ነው እየጠየቁ ያሉት? ትንሽ ቆይቼ ደውላለሁ። በኋላ እናወራለን። እሺ ወንድሜ። ግን ለምንድን ነው እሱን ያዙት? በጣም አመሰግናለሁ ጥሩ ጊዜ ነበር ምንም አይደለ ከምሬ ሰላምማ ማን ነው ሰላም አመሽሽ አቶ ባሪስ እንዴት ነሽ አቶ ባሪስ ነደረሰኝ
ገባኝ እኮ ገባኝ። እባክህ ግባ እባክህ። አይ መሽቷል በየኔ ያደረስኳት። እባክህ ግባ ቡና ላፍላለህ። እምቢ አትበለኝ እባክህ። ይቅርብኝ ልሄድ። አመሰግናለሁ። ላስቸግራችሁ አልፈልግም። አረ ምንም እንዴ የምን መቸገር ነው? እባክህ ግባ። እሺ አመሰግናለሁ። እባክህ አታውልቅ አታውልቅ፣ ግባ ዝም ብለህ። አመሰግናለሁ። ያንቺ ክፍል ነው? አዎ ግባ። እኔ ገብቼ ቡና ላፍላ። ቡናው ስኳር ይኑረው ወይስ ያለ ስኳር ነው የምትጠጣው? እንዴት ይሻላል? ስኳር የሌለው። እሺ ግባ። እሺ ይቅርታ፣ ቤቱ ትንሽ ተመሰቃቀለ። ምንም አልሆነም። እንዲህ አይነት ጊዜ ማሳለፈሻል አይደል? ብዙ ችግር የገባንበት ጊዜ ነበር።